የዛሬን ምገባ የዮሐንስ አንዱ ዓለም የሁለተኛ ዓመት የልደት በዓል ነው። እንኳን ተወለድክ በሉልን። ሰላም ጤና ይስጥልን። የተከበራችሁ እናትና አባቶች፣ እህትና ወንድሞች እንዲሁም ህጻናት፣ የበጎ አድራጎት ስራችን ያታችሁ ከጎን በመሆን ለምትደግፉን፣ ለምትረዱን፣ በሀገር ውስጥ በውጭ ለምትኖሩ ደግ ደግ ለሆናችሁ ኢትዮጵያን የከበረ ሰላምታችን እያቀረብን የዛሬን ምገባ የዮሐንስ አንዱ ዓለም የሁለተኛ ዓመት የልደት በዓል ነው። እንኳን ተወለድክ በሉልን። እግዚአብሔር አምላክ ለቤተሰቦቹ እድሜውን ጤናውን ያድልልን፣ ዮሐንስንም እድሜውን ይስጥልን። ለ500 ሰዎች እንጀራ አዘጋጅተው ምስር አዘጋጅተው መግበውልናል። እግዚአብሔር ይስጥልን፣ የነዳያን አምላክ ይጠብቅልን። ሌሎቻችሁም የተለያየ ፕሮግራም ሲኖርባችሁ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ መልስ፣ የተለያየ ፕሮግራም ሲኖርባችሁ ከአቅመ ደካማ ጋር ከነዳያን ጋር ማሳለፍ ከፈጣሪ ዘንድ ትልቅ በረከት ነው የምታገኙትና ነዳያንን ለመመገብ ለመደገፍ ለምትፈልጉ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይቨር ላይ ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በያላችሁበት ሰላማችሁ ይብዛልን። Thank you.